ሳሜ ደሞ ዳንስ መንገድ ላይ ነው አበካራ በካራ ነው የምትጋራኝ እበቱን ነው የምትጋራኝ ኧረ ውሰደው እንካ ከነጫማው አውልቅናው ሰደዋ እበት አይደለም እበት አትበል ሲሳይ ነው ሲሳይ ነው ዝርየ ሲሳይ ነው ሲሳይ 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 ማን ነው ሲሳይ አላ አላ አሃ ቆይ አንተ ሲሳይ እንዴ ዝም ብሎ በደፈናው ሲሳይ ነው የሚባል ነገር አለ እንዴ እሺ ሲሳይ ነው እንበል ሲሳይ ከሆነ ደግሞ ፍቹ ምንድን ነው ምን ትላለህ አንተ ህግና ደንብ አለው ስርዓት አለው ቡና ተፈልቶ እጣን ተጭሶ እቤቱ ፋ አብሎ በዛ ላይ ደግሞ እንጂ እንደ ታርጋ መንገድ ላይ ዝም ብሎ አይፈታም ሲሆን ሲሆን እንደውም ልገራ አይደል እቺ ትሪያ የተቆረጠች